ጤና ይስጥልኝ ክቡራንና ክቡራት ውድ የአሜሪካ ድምፅ ተከታታዮች፣ አሁን የሚገኘው ኤርትራዊ አሜሪካዊ የራፕ የሙዚቃ አቀንቃኝ ኤርሚያስ አስገዶም ወይም ኒፕሲ ሀስል ከትላንት በስቲያ በስድስት ጥይት ተመቶ የተገደለበት ስፍራ ላይ ነኝ። እንደምትመለከቱት የዚህን አንጋፋ የሙዚቃ ባለሙያ የሙዚቃ አፍቃሪዎችና ወዳጆቹ ሻማ በማብራት ሀዘናቸውን በመግለጽ ላይ ናቸው። የምትመለከቱት በርካታ የሙዚቃ አፍቃሪዎቹ እዚህ ተሰብስበው ሻማ በማብራት ላይ ሀዘናቸውን መግለጽ ላይ ይገኛሉ። ኒፕሲ ሀስል እዚህ ነው፣ እዚህ ቦታ ላይ ነው የተገደለው። በስድስት ጥይት ነበረ ህይወቱ ያለፈው። ለአሜሪካ ድምፅ ዳንኤል አርጋው ነኝ ከሎስ አንጀለስ ካሊፎርኒያ። Yeah.